የአክብሮት ሰላምታችን በያላችሁበት ይድረስ። እንደምን አምሽታችኋል ተመልካቾቻችን። ከናሁ ቴሌቪዥን የዕለተ ቅዳሜ ሰኔ 15 ቀን 2016 ዓ.ም የመሸ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ብራንሽቲ ነኝ። አርእስተ ዜና። መንግስት ተደጋጋሚ ጥቃትና ከፍተኛ ጫና እያሳደረብን ነው ሲሉ 12 የሰብአዊ ድርጅቶች አስታወቁ። በአዲስ አበባ ከተማ ተግባራዊ እየተደረገ ባለው የአከራይ ተከራይ አዋጅ መሰረት በሚቀጥለው አንድ ዓመት የቤት ኪራይ ጭማሪ እንደማይኖርና በነበሩ እንደሚቀጥል የአዲስ አበባ ከተማ ቤቶች ልማትና አስተዳደር ቢሮ አስታወቀ። በአማራ ክልል ተጥሎ የነበረው አስቸኳይ ጊዜ አዋጅ ያበቃ ቢሆንም በጸጥታ ኃይሎች ዝርፊያና ድብደባ እየደረሰብን ነው ሲሉ የደቡብ ወሎ ዞን ነዋሪዎች ተናገሩ። ከውጭ የሩዋንዳ ፕሬዝዳንት ፖል ካጋሜ ሀገራቸው ከዲሞክራቲክ ሪፐብሊክ ኮንጎ ጋር አስፈላጊ ከሆነ ጦርነት ለማድረግ ዝግጁ መሆናቸውን አስታወቁ። በእስራኤልና በሂዝቦላ መካከል እየታየ ያለው ውጥረት አሳስቦኛል ሲል የተባበሩት መንግስታት ድርጅት አስጠነቀቀ። በቅድሚያም የብሪክስ አባል ሀገራት የቱሪዝም ሚኒስትሮች ጉባኤ በሩሲያ እየተካሄደ ይገኛል። የፌዴራል ቱሪዝም ሚኒስትር አምባሳደር ናሲር ጫሌ በዚህ ጉባኤ ላይ ኢትዮጵያ ከቱሪዝም ልማት አንጻር ያላትን ሰፊ ድል፣ ለዘርፉ የሰጠችውን ትኩረትና እያከናወነች ያለውን የመዳረሻ ልማት ስራዎች በተመለከተም ገለጻ ማድረጋቸውን ከሚኒስቴር መስሪያ ቤቱ የተገኘው መረጃ ያመላክታል። በጉባኤው ከብሪክስ አባል ሀገራት ጋር በቱሪዝም ዘርፍ በቀጣይ የሚያደርጉትን ትብብር በተመለከተም ውይይት እንደሚያደርጉ መረጃው ያመላክታል። በስድስተኛው ዙር ቀሪና ድጋሚ ምርጫ በአራት ክልሎች በነገው ዕለት ይካሄዳል ተባለ። በነገው ዕለት ማለትም ሰኔ 16 ቀን 2016 ዓ.ም የስድስተኛው ዙር ቀሪና ድጋሚ ምርጫ በሚካሄድባቸው አካባቢዎች የመንግስት ተቋማት ስራ ዝግ እንዲያደርጉ ምርጫ ቦርድ አሳስቧል። የኢትዮጵያ ብሔራዊ ምርጫ ቦርድ ሰኔ 16 ቀን 2016 ዓ.ም በቤንሻንጉል ጉሙዝ፣ በአፋር፣ በሶማሌና በማዕከላዊ ኢትዮጵያ ክልሎች የሚያስፈጽመውን የስድስተኛ ዙር ቀሪና ድጋሚ ምርጫን አስመልክቶ በዛሬው ዕለት መግለጫ ሰጥቷል። ቦርዱ በተጠቀሱት አካባቢዎች ሰኔ 16 ቀን 2016 ዓ.ም የስድስተኛው ዙር ቀሪና ድጋሚ ምርጫ ድምፅ የመስጠት ሂደት እንደሚያስፈጽም አስታውሷል። በዚህም መሰረት በዕለቱ የተመዘገቡ ዜጋዎች ሁሉ ድምፃቸውን መስጠት እንዲችሉ፣ እንዲሁም የድምፅ አስተጣጥ ሂደቱ ያለምንም የጸጥታ ችግር እንዲከናወን ለማስቻል ተፈጻሚ መሆን አለባቸው ያላቸውን ተግባራት ዘርዝረዋል። ቦርዱ ዜጋዎች ዕለቱ ለድምፅ መስጫ ብቻ መጠቀማቸው ስለሚያስፈልግ ከላይ በተጠቀሱት የምርጫ አካባቢዎች የሚገኙ ፌዴራልና የክልል መንግስታዊ ተቋማት ሰኔ 16 ቀን 2016 ዓ.ም ስራ ዝግ እንዲያደርጉ አሳስቧል። በተጨማሪም ዜጋዎች ዕለቱን ለድምፅ መስጠት ብቻ መጠቀማቸው ስለሚያስፈልግ ከላይ በተጠቀሱት የምርጫ አካባቢዎች የሚገኙ ማናቸውም መንግስታዊ ያልሆኑና የግል ተቋማት በተመሳሳይ ሰኔ 16 ቀን 2016 ዓ.ም ዝግ እንዲያደርጉም ጠይቋል። የአስቸኳይ ጊዜ አገልግሎት የሚሰጡ ተቋማት ማለትም ሆስፒታሎችን ጨምሮ የዕለት ተዕለት አገልግሎት ሰጪ ተቋማት፣ ሆቴሎች፣ ሬስቶራንቶች፣ የትራንስፖርት አገልግሎት ወዘተ በዚህ ቀናት የሚያደርጉትን አገልግሎት በተመሳሳይ ማከናወን የሚችሉ መሆኑን ገልጸዋል። አያይዞም የመተባበር ግዴታው የእነዚህን ተቋማት እንቅስቃሴ መዘጋት እንደማያስገድድ ማስታውቋል። የትራንስፖርት አገልግሎት በተለመደው መንገድ የሚቀጥል ቢሆንም ከላይ በተጠቀሱት የምርጫ አካባቢዎች ዜጋዎች ድምፅ ከመስጠት ውጭ ከፍተኛ እንቅስቃሴን የሚፈልጉ ሁነቶችን እቅዶች እንዳይዙ፣ እንዲሁም እንቅስቃሴያቸውን ድምፅ ለመስጠት ብቻ እንዲያደርጉ ቦርዱ ጠይቋል። መንግስት ተደጋጋሚ ጥቃትና ከፍተኛ ጫና እያደረሰብን ነው ሲሉ 12 የሰብአዊ መብት ድርጅቶች አስታወቁ። በመንግስት በኩል የተፈጸሙ ያሉት ክልከላዎች፣ ጫናዎችና ጥቃቶች ከጊዜ ወደ ጊዜ እየጨመሩ ነው ያሉት 12 ሀገር በቀል ሰብአዊ መብት ተሟጋች ድርጅቶች ሰኔ 14 ቀን 2016 ዓ.ም በጋራ ባወጡት መግለጫ አስታውቀዋል። በመግለጫው በአንዳንድ የድርጅቶቹ የስራ ኃላፊዎች፣ የቦርድ አመራሮችና ሰራተኞች ላይ ከፍተኛ የሆኑ ማስፈራሪያዎች፣ ዛቻዎችና ጫናዎች መፈጸማቸውን፣ አሁንም እየተፈጸሙ መሆናቸውንም አስረድተዋል። ኢሳያስ አሸናፊ። በመንግስት በኩል እየተፈጸሙ ያሉት ክልከላዎች፣ ጫናዎችና ጥቃቶች ከጊዜ ወደ ጊዜ እየቀነሱ ከመምጣት ይልቅ እየጨመሩ መሆናቸውን 12 ሀገር በቀል የሰብአዊ መብት ተሟጋች ድርጅቶች ሰኔ 14 ቀን 2016 ዓመተ ምህረት በጋራ ባወጡት መግለጫ ገልጸዋል። ድርጅቶቹ ጠንካራ የውትወታ ስራን ከመስራታችን ጋር በተያያዘ በእያንዳንዳችን ላይ ከመንግስት በኩል ተደጋጋሚ ጥቃትና ከፍተኛ ጫና እየደረሰብን ይገኛል ሲሉ በመግለጫቸው አመልክተዋል። በሰብአዊ መብቶች፣ በህግ የበላይነት፣ በዲሞክራሲያዊ ስርዓትና በሰላም ግንባታ፣ በስልታዊ የሰብአዊ መብቶች ውትወታ፣ በተጋላጭ ማህበረሰብ ክፍሎች መብቶች ጥበቃና በሌሎችም ተዛማጅ የሰብአዊ መብቶች ጉዳይ ላይ ትኩረት ሰጥተው እንደሚሰሩ ያስታወቁት እነዚህ ድርጅቶች የውትወታ ስራ በመስራታቸው ብቻ ደረሰብን ያሏቸውን ጫናዎች በሚወጡ ህጎች፣ ፖሊሲዎችና አሰራሮች ላይ ጭምር ጎልተው ይታያሉ በማለት አቤቱታቸውን ገልጸዋል።
ገልጸዋል። የኢትዮጵያ ሰብአዊ መብቶች ጉባኤ የኢትዮጵያ ሰብአዊ መብቶች የተሟጋቾች ማዕከል የህግ ባለሙያዎች ለሰብአዊ መብት ሴታዊት ትምራን የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረትን ጨምሮ አቋማቸውን በጋራ ያወጡት ድርጅቶች ደረሱብን ባሏቸው ጫናዎች ምክንያት የሲቪል ምህዳሩ ከጊዜ ወደ ጊዜ እየጠበበ ይገኛል ብለዋል። ድርጅቶቹ እንደሚሉት ተስፋ ታይቶበት የነበረው የሲቪክ ምህዳር ደግሞ ወደ አስቸጋሪ ሁኔታ ውስጥ መመለሱን አመልካች ሆነው ያገኛቸውን ጫናዎች ማብራራታቸውን አስታውቀዋል። በአንዳንድ የድርጅቶች የስራ ኃላፊዎች፣ የቦርድ አመራሮች፣ ሰራተኞች ላይ ከፍተኛ የሆኑ ማስፈራሪያዎች፣ ዛቻዎችና ጫናዎች ተፈጽመዋል፣ አሁንም እየተፈጸመ ይገኛል ያሉት 12ቱ የሲቪክ ድርጅቶች ህገወጥና የዘፈቀደ እስራት፣ የቢሮ ሰበራና ንብረቶችን የመውሰድ ድርጊቶች አሳሳቢ ክስተቶች መሆናቸውን አንስተዋል። ከዚህም አልፎ ለስራ ጉዞዎች፣ ስብሰባዎችና ስልጠናዎችን ለመካፈል ወደ ውጭ ሀገር ሲወጡና ወደ ሀገር ውስጥ ሲመለሱ በመንግስት የጸጥታ አካላት ደረሰብን ያሉት ከፍተኛ የሆነ ማንገላታት፣ ጥብቅ ፍተሻ፣ ዛቻና ማስፈራራት እያሳሰባቸው መምጣቱን ገልጸዋል። በተጨማሪም በሰብአዊ መብቶች ዙሪያ የሚደረገውን ምርመራ፣ ክትትልና የማጣራት ስራን መነሻ በማድረግ መስተካከል ያለባቸውን ጉድለቶችና ክፍተቶች እንዲስተካከሉ ምክረ ሀሳቦችን ባካተተ መልኩ የሚወጡ መግለጫዎችና የሰላም ጥሪዎችን ጨምሮ በመንግስት በኩል የሚሰጡት ግብረ መልሶች አብዛኛውን ጊዜ አሉታዊ መሆናቸው እጅግ ያሳስበናል ብለዋል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በበኩሉ ከሳምንታት በፊት መንግስት በተቋሙ ላይ እያደረሰበት ያለውን ጫና አስመልክቶ ባወጣው መግለጫ መንግስት እየፈጸመብኝ ያለው ከፍተኛ ጥቃትና ጫና አስጊ ደረጃ ላይ ደርሷል ብሎ ነበር። ኢሰመጉ በወቅቱ ባለፉት 3 አስርት ዓመታት ውስጥ በርካታ የሰብአዊ መብቶች ስራዎችን ለሀገሪቱ የሰብአዊ መብቶች ሁኔታን የበኩሉን እያበረከተ እንደሚገኝ ገልጾ በቆይታው ግን በመንግስት አማካኝነት ልዩ ልዩ ጥቃቶችና ከፍተኛ ጫናዎችን ሲያስተናግድ መቆየቱንና አሁንም በከፍተኛ ሁኔታ የመንግስት ጫናዎችን በማስተናገድ ላይ እንደሚገኝ ገልጿል። በአማራ በኦሮሚያና በሌሎች ክልሎች የሚገኙ የታጠቁ ኃይሎች ከመንግስት ታጣቂዎች ጋር እያደረጉት ያለው በጦር መሳሪያ የታገዙ ግጭቶች ከፍተኛ የሆነ የሰብአዊ መብት ጥሰቶችን እያስከተለ መሆኑን ሀገር አቀፍና ዓለም አቀፍ የሰብአዊ መብት ተሟጋች ተቋማት እየገለጹ ባለበት ወቅት ነው የሲቪል ማህበረሰብ ድርጅቶች ይህንን መግለጫ ያወጡት። ሀገር በቀል የሰብአዊ መብት ድርጅቶቹም መንግስት የሰብአዊ መብት ተሟጋቾች፣ የሲቪል ማህበራት ኃላፊዎችና ሰራተኞች ላይ በቀጥታም ሆነ በተዘዋዋሪ እየደረሱ ያለውን ጥቃትና ከፍተኛ ጫና ከግምት ውስጥ በማስገባት ህገወጥ ድርጊቶችን የሚፈጽሙ አካላት ላይ ተጠያቂ እንዲያደርግ አሳስበዋል። ለሲቪል ማህበራቱም መንግስት የሰብአዊ መብቶች ተሟጋቾች በሰብአዊ መብቶች ላይ የሚሰሩ ሲቪል ማህበራት በነጻነት ከስጋት ውጪ ሆነው ስራቸውን መስራት እንዲችሉ ምቹ የሆኑ የህግና የፖሊሲ ማዕቀፎችን በመዘርጋት የሲቪል ምህዳሩ ላይ እየደረሰ ያለውን ጥቃት እንዲያስቆምም ጠይቀዋል። በአዲስ አበባ ከተማ ተግባራዊ የተደረገ ባለው የአከራይ ተከራይ አዋጅ መሰረት በሚቀጥለው አንድ አመት የቤት ኪራይ ጭማሪ እንደማይኖርና በነበረው እንደሚቀጥል የአዲስ አበባ ከተማ አስተዳደር ቤቶች ልማትና አስተዳደር ቢሮ አስታወቀ። ቢሮው የአከራይ ተከራይ ውል ምዝገባ 15 ቀናት ብቻ የቀሩት በመሆኑ በቀሩት ቀናት አከራይና ተከራዮች ምዝገባቸውን እንዲያጠናቅቁ ማሳስቧል። ነገር ግን በተቀመጠው ቀነ ገደብ ምዝገባ ያልፈጸሙና እስከ 3 ወር የቆዩ አከራዮች የ2 ወር የቤት ኪራይ፣ ከ3 ወር በላይ የቆዩ ደግሞ የ3 ወር የቤቱን ኪራይ ቅጣት እንደሚከፍሉ ቢሮው አስታውቋል። ሀብታም አያሌው ተጨማሪ አላት። በሀገሪቱ ውስጥ የሚታየውን ፍትሐዊና ምክንያት ያልሆነ የዋጋ ጭማሪ በማህበረሰቡ ላይ የሚፈጥረውን ጫና ከግምት ውስጥ በማስገባት የቤት ኪራይ ስርዓቱ በህግ እንዲመራና በመቆጣጠር ለችግሩ አፋጣኝ ምላሽ ለመስጠት ተገቢ መሆኑ ስለታመነበት የመኖሪያ ቤት ቁጥጥርና አስተዳደር አዋጅ ቁጥር 1320 ህዝባር 2016 መጋቢት 24 ቀን 2016 መውጣቱ የሚታወስ ነው። በዚህ መሰረት የከተማ አስተዳደሩ የአዋጁ ማስፈጸሚያ መመሪያ ቁጥር 7 ህዝባር 2016 በማውጣት ተግባራዊ እያደረገ ሲሆን ከሰኔ 1 2016 ዓ.ም ጀምሮ የአከራይ ተከራይ ውል ምዝገባ በ120 ወረዳዎች እየተከናወነ እንደሚገኝ የአዲስ አበባ ከተማ ቤቶች ልማትና አስተዳደር ቢሮ አስታውቋል። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ የአከራይ ተከራይ ውል ምዝገባን በተመለከተ ህብረተሰቡ በአዋጁ ስለተቀመጠለት መብትና ግዴታ ግልጽ የሆነ መረጃ እንዲኖረው በዛሬው ዕለት ለመገናኛ ብዙሃን ተቋማት ማብራሪያ ሰጥተዋል። መግለጫውን የሰጡት የአዲስ አበባ ከተማ ቤቶች ልማትና አስተዳደር ቢሮ ኃላፊ
ወይዘሮ ቅድስት ወልደ ጊዮርጊስ በከተማዋ ተግባራዊ የተደረገ ባለው የአከራይ ተከራይ አዋጅ መሰረት በሚቀጥለው አንድ ዓመት የቤት ኪራይ ጭማሪ እንደማይኖርና በነበረው እንደሚቀጥል ገልጸዋል። የቤት አከራዮችም የቤት ኪራይ ዋጋ ጭማሪ ማድረግ የሚችሉት በአመት አንዴ መንግስት በሚያወጣ የዋጋ ተመን ብቻ መሆኑን ተናግረዋል። የዋጋ ተመን በተመለከተ ዘንድሮ ምን ታስቧል የተባለው ያው ዘንድሮ ምዝገባ ስለሆነ እየመዘገብን ያለ ነው። ዘንድሮማ እየኖሩበት አይደለ ያሉት ተስማምተው እየኖሩበት ነው ተዋውለው። ስለዚህ ኔክስት ይር ነው የሚሆነው ማለት ነው የዋጋ ጭማሪ። መንግስት አናውንስ የሚያደርገው የዋጋ ጭማሪ በሚቀጥለው አመት ሰኔ አንድ ላይ ነው አሰስመንቱን የሚሰራው። ሰኔ 30 ላይ ነው ደግሞ ዋጋውን አናውንስ የሚያደርገው። ለዘንድሮ የዋጋ ጭማሪ የለም ለማለት ፈልጌ ነው። አዋጁ ከወጣበት ጊዜ ጀምሮ ምዝገባ ከተጀመረበት ጊዜ ጀምሮ አይደለም ምዝገባ የጀመርነው ሰኔ አንድ ነው እውነት ነው። ምዝገባ የጀመርነው ግን የጸደቀውን አዋጅ ተግባራዊ ለማድረግ ነው። አዋጁ ደግሞ የጸደቀው መጋቢት 24 ስለሆነ ከመጋቢት 24 በኋላ የሚደረግ የትኛውም ውል ማቋረጥ ይሁን ዋጋ ጭማሪ አይፈቀድም የሚለውን እንድትይዙልኝ ነው። ቢሮው የኪራይ ጭማሪና የውል ማቋረጥ እንዳይፈጸምም ተገቢውን ቁጥጥርና ክትትል እንደሚያደርግ አክለዋል። እንዲሁም ቢሮው የአከራይ ተከራይ ውል ምዝገባ እያከናወነ ያለው ከሰኔ 1 እስከ 30 ቀን 2016 ዓ.ም ባሉት 30 ተከታታይ ቀናት በመሆኑ ምዝገባውም ሊጠናቀቅ 15 ቀናት ብቻ የቀሩት ስለሆነ በቀሩት ቀናት አከራይና ተከራዮች ምዝገባቸውን እንዲያጠናቅቁ አሳስበዋል። እንደሚታወቀው ደግሞ አዋጁ የወጣው መጋቢት 24 ነው። ከመጋቢት 24 ጀምሮ የትኛው ማከራይ ተከራዩ ላይ ሊያደርገው የሚችለው ምንም ነገር የለም። ክልከላዎቹ ኦልሬዲ ተግባራዊ ይሆናሉ ማለት ነው። ከዛም ባሻገር 30 ቀን ነው የተሰጠው የጊዜ ገደብ፣ የምዝገባ የጊዜ ገደብ። በዚህ 30 ቀን ውስጥ ደግሞ አከራዮች ተከራዮቻቸውን ይዘው ሄደው መመዝገብ ይጠበቅባቸዋል። 15 ቀን ሆኖናል፣ እስካሁን ድረስ 15 ቀን ይቀረናል። በዚህ 15 ቀን ውስጥ ቀሪ ስራዎችን ለመስራት እኛም ከላይ እስከታች የተመዋቅር አለ። አብይ ኮሚቴና ንዑሳን ኮሚቴዎች አሉ። በመደጋገፍ እና በዚህ ከዚህም ባሻገር ደግሞ ከባለድርሻ አካላት ወይም ከሚመለከታቸው አካላት ጋር በትስስር ወይም በቅንጅት እየሰራን ያለንበት አግባብ አለ። ነገር ግን በተቀመጠው ቀነ ገደብ ምዝገባ ሳይፈጽሙ እስከ 3 ወር የቆዩ አከራዮች የሁለት ወር የቤት ኪራይ፣ ከ3 ወር በላይ የቆዩ ደግሞ የ3 ወር የቤቱን ኪራይ ቅጣት እንደሚከፍሉ እንደሚደረግ ኃላፊዋ ገልጸዋል። የተለያዩ ቅጣቶች አሉ። አንዱ ቅጣት በተሰጠው የውል ጊዜ ወይ ደግሞ ውሉን እንዲመዘገብ ከተሰጠው ጊዜ በላይ ቢዘገይ ምንድን ነው የሚቀጣው የሚል የተነሳ ሀሳብ አለ እና ሌሎች ክልክላዎችም አሉ። አንዱ በዚህ በሰላሳ ቀን ውስጥ ያልተመዘገበ አከራይ ተከራዩን ይዞ መጥቶ ካልተመዘገበ እስከ 3 ወር ጊዜ ከቆየ የ2 ወር የቤቱን ኪራይ ቅጣት ይቀጣል ማለት ነው። ከ3 ወር በላይ ከቆየ ደግሞ የ3 ወር የቤቱን ኪራይ ይከፍላል ማለት ነው። ቅጣቱ ይሄ ነው አንዱ ታይም ያልተመዘገበ። ከዚህም ባሻገር አከራዩም ተከራዩም መጥቶ ሳይመዘገብ ኢቭን ጊዜም አሳልፎ መጥቶ ሳይመዘገብ ተቆጣጣሪው አካል አሰስ አድርጎ የደረሰበት እንደሆነ ደግሞ የ3 ወር የቤቱን ኪራይ ቅጣት ይከፍላል ማለት ነው። ክልከላዎቹ እነዚህ ናቸው። በተጨማሪም የአዋጁን ተግባራዊ መደረግ ተከትሎ ኢፍትሐዊ በሆነ መልኩ የኪራይ ዋጋ ጭማሪ የሚያደርጉና ተከራዮች ላይ የተለያዩ ጫናዎችን እያደረሱ ያሉ አከራዮች እንዳሉ ጥቆማዎች ደርሰውኛል ያለው ቢሮው ለእነዚህም ምላሽ ለመስጠት ቅሬታ ሰሚ ኮሚቴ መቋቋሙን ኃላፊዋ ጠቅሰዋል። ኢፍትሐዊ በሆነ መልኩ የኪራይ ዋጋ እየጨመሩ ያሉ አሉ። ተከራዮቻቸውን ደግሞ ሀራስ እያደረጉ ያሉ በር እየዘጉባቸው የተለያየ ነገር እያደረጉ ያሉ አካላት አሉ። ምንድን ነው የሚደረገው የሚል ነገር ተነስቷል። አንዳንድ ጥቆማዎች አሉ እኛ ጋር። በነገራችን ላይ ቅሬታ ሰሚ ኮሚቴ አለ፣ በከንቲባ ጽህፈት ቤት ስር የተዋቀረ ገለልተኛ ወገን ቅሬታ ሰሚ አካል አለ። የቁጥጥር ፓርቱን ደግሞ የሚሰራ ደግሞ የቤቶች አስተዳደርና ቤቶች ልማትና አስተዳደር ቢሮ ስር ያለ ቲም ደግሞ ተዋቅሯል ማለት ነው። በዚህም የህግ ክልከላውን ተላልፈው የተገኙ አከራዮች ላይ በመመሪያ ቁጥር 7/2016 አንቀጽ 22 መሰረት አስተዳደራዊ እርምጃ እንደሚወሰድ ቢሮ አስጠንቅቋል። በኢትዮጵያ የዘፈቀደ እስር እንዲቆም ስብስብ ለሰብአዊ መብቶች ኢትዮጵያ ማህበር ጠየቀ። ስለ ተፈጻሚነቱ ማብቃትም ሆነ መራዘም ከመንግስት እንዲህም ነው እንዲያም ነው ባይባልም በአማራ ክልል ታውጆ
ለአስር ወራት የቆየው አስቸኳይ ጊዜ አዋጅን ተከትሎ ለወራት በእስር ላይ የቆዩት ጋዜጠኞችና የኪነጥበብ ባለሙያዎች መፈታታቸውን በበጎ እንደሚያየው ስብስብ ለሰብአዊ መብቶች በኢትዮጵያ የተባለው ተቋም ገልጿል። ተቋሙ እንደሚለው አሁንም ጥቂት ያልሆኑ ጋዜጠኞች፣ የሰብአዊ መብት ተሟጋቾች፣ አርቲስቶችና ፖለቲከኞች በዘፈቀደ እንደታሰሩ ሲሆን መንግስት እየፈጸመ ነው ያለውን የመሰረታዊ የሰብአዊ መብቶች ጥሰት ቀጥሏል ሲል ወቅሷል። ስብስብ ለሰብአዊ መብቶች በኢትዮጵያ የተባለ ሲቪክ ተቋም ሰሞኑን የተለቀቁ ሰዎችን በተመለከተ እርምጃውን በበጎ እንደሚመለከተው ገልጾ አሁንም ጋዜጠኞች፣ የሰብአዊ መብት ተሟጋቾች፣ አርቲስቶችና ፖለቲከኞች በዘፈቀደ እየታሰሩ መሆኑን መንግስት እየፈጸመ ያለው የመሰረታዊ የሰብአዊ መብቶች ጥሰትም ቀጥሏል በማለት እንዲታረም ነው የጠየቀው። መንግስት የዜጎች መሰረታዊ መብቶች ማለትም ሀሳብ በነጻነት የመግለጽ፣ የፕሬስና ሌሎች መሰረታዊ የሰብአዊ መብቶች እንዲያከብርና እንዲያስከብር የጠየቀው ማህበሩ መንግስት በጥርጣሬ ለታሰሩት ሁሉ ፍትህ ማግኘትና የመዳኘት መብታቸውን እንዲያከብር የተቋማና ዳይሬክተር ወይዘሮ መሰረት አሊ ጠይቀዋል። በሀገሪቱ በጋዜጠኞች እንዲሁም በኪነጥበብ ባለሙያዎች ላይ የሚፈጸሙ እስሮችና ክልከላዎች መበራከታቸውን ተከትሎ በርካታ ሀገር በቀልና የዓለም አቀፍ ሰብአዊ መብት ተሟጋች ተቋማት ድርጊቶቹ እንዲታረሙ መጠየቃቸው አይዘነጋም። በአማራ ክልል ተጥሎ የነበረው አስቸኳይ ጊዜ አዋጅ ያበቃ ቢሆንም በጸጥታ ኃይሎች ዝርፊያና ድብደባ እየደረሰብን ነው ሲሉ የደቡብ ወሎ ዞን ነዋሪዎች ለናሁ ቴሌቪዥን ቅሬታቸውን ተናገሩ። በአማራ ክልል ከሐምሌ 28 ቀን 2015 ዓ.ም ጀምሮ ታውጆ የነበረው አስቸኳይ ጊዜ አዋጅ ለተጨማሪ አራት ወራት ከተራዘመ በኋላ ከሁለት ሳምንት በፊት ግንቦት 28 ቀን 2016 ዓ.ም መጠናቀቁ የሚታወስ ሲሆን የአስቸኳይ ጊዜ አዋጁ ካበቃ በኋላም ማስተካከያ ለመደረጉ ነዋሪዎች ተናግረዋል። በደቡብ ወሎ ዞን ጃማ ወረዳ ከምሽት 12 ሰዓት በኋላ ምንም አይነት እንቅስቃሴ እንደማይፈቀድ የጠቆሙ ነዋሪዎቹ በአካባቢው በሚኒሻ ስም የተደራጁና የሌብነት ተግባር የሚፈጽሙ ኃይሎች መኖራቸውን ገልጸዋል። ወንጌል ፈቀደ። የፌዴራሉ መንግስት የክልል ልዩ ኃይሎችን መልሻ አደራጃለሁ የሚል ውሳኔ ማሳለፉን ተከትሎ በአማራ ክልል ግጭት መከሰቱ አይዘነጋም። ግጭቱም በመንግስት የጸጥታ ኃይሎችና የፋኖ ታጣቂዎች መካከል የተካሄደ ሲሆን ሁኔታው ተባብሶ መቀጠሉን ተከትሎ በአማራ ክልል ለስድስት ወራት የሚዘልቅ የአስቸኳይ ጊዜ አዋጅ መታወጁ ይታወሳል። ከሐምሌ 28 ቀን 2015 ዓ.ም ጀምሮ ተጥሎ የነበረው ይህ የአስቸኳይ ጊዜ አዋጅ ለተጨማሪ አራት ወራት ከተራዘመ በኋላ ከሁለት ሳምንት በፊት ግንቦት 28 ቀን 2016 ዓ.ም ተጠናቋል። ባሳለፍነው ወር ግንቦት 28 ቀን 2016 ዓ.ም የአስቸኳይ ጊዜ አዋጅ ያበቃ ቢሆንም አዋጁ ስለመቀጠሉም ሆነ ስለመነሳቱ ከመንግስት አካል ምንም የተሰጠ መረጃ የለም። ይህም በህዝብ ላይ ብዥታን ፈጥሯል። አልፎ አልፎም በወረዳዎች ላይ የእንቅስቃሴ ገደቦች እንዲሁም ሌሎች እርምጃዎች እየተወሰዱ ነው ሲሉ ነዋሪዎች ይገልጻሉ። ከዚህም ጋር ተያይዞ በአማራ ክልል ከሐምሌ 28 ቀን 2015 ዓ.ም ጀምሮ ታውጆ የነበረው የአስቸኳይ ጊዜ አዋጅ ግንቦት 28 ቀን 2016 ዓ.ም መጠናቀቁን ተከትሎ የክልሉ የእንቅስቃሴ ሁኔታ ምን እንደሚመስል ናሁ ቴሌቪዥን ከነዋሪዎች አስተያየት ለመሰብሰብ ሞክሯል። የአስቸኳይ ጊዜ አዋጅ ካበቃ በኋላ በመንግስት የጸጥታ ኃይሎችና በአካባቢው የሚገኙ ሚኒሻዎች በነዋሪዎች ላይ ዝርፊያ፣ ድብደባ እንዲሁም ወጣቶችን ወደ እስር ቤት የማስገባት ተግባር ተባብሶ መቀጠሉን የደቡብ ወሎ ዞን ጃማ ወረዳ ነዋሪዎች ለናሁ ቴሌቪዥን በሰጡት የስልክ መረጃ አመላክቷል። በወረዳው ከምሽቱ 12 ሰዓት በኋላ ምንም አይነት እንቅስቃሴ እንደማይፈቀድ የጠቆሙት ነዋሪዎቹ በአካባቢው በሚኒሻ ስም የተደራጁና የሌብነት ተግባር የሚፈጽም ኃይል መኖሩን ገልጿል። በወረዳው በሚኒሻ ስም የተደራጁ ኃይሎች በሚያደርጉት የዝርፊያ እንቅስቃሴ ነዋሪዎች ገንዘብ እንዲሁም ንብረት ከቦታ ቦታ ይዞ መንቀሳቀስ ፈተና እንደሆነባቸው አመላክተው በቦታው ስለሚደርሱ ዘረፋዎች የሚመለከታቸውን አካላት አቤቱታ ለማቅረብ መቸገራቸውን ስማቸው እንዳይጠቀስ የፈለጉ የአካባቢው ነዋሪ ለናሁ ቴሌቪዥን በሰጡት የስልክ አስተያየት አመላክተዋል። አሁን ከ12 ሰዓት በኋላ በምንም አይነት መንገድ መንቀሳቀስ አንችልም። አሁን ባለንበት ያኔ ብንያዝም ስንጠየቅ አሳማኝ ከሆነ ምክንያታችን እንለቀቃለን። ለምሳሌ ሰው ታሞ ወደ ጤና ጣቢያ ይዘሽ እየሄድሽ ከሆነ አትጠየቂም። ምንድን ነው ያያሉ፣ ይለቁሽ። አሁን ላይ ግን የታመመው ባልጋ ካልሆነ ለምን ወጣ? ሌቦች አሉ። በቃ በዛው ልክ አሁን የመንግስት አካሉ ምክንያት በማድረግ ተሰባጥሮ ያለ ሌባ አለ። የሚገርምሽ ማለት ነው እሱ ምንም የተሻሻለ ነገር የለም። ይሄ እኮ እንደዚህ ነው። ቢያንስ አስደንጋጭ ነገር እና አንዳንዴ ማህበራዊ ኑሮ እንኳ ስንሄድ በግልጽ ታውቆ አንድ ሰዓት ሁለት ሰዓት ስንገኝ ለምን አይፈቀድም ሲባል ገና ተረግጠህ ትገዛለህ። ምን ይመለከትሃል? ምንም አይመለከትህ ብሎ ነው ምንሻ መልስ የሚሰጠን። እና የባሰ እንጂ ያነሰ ነገር የለም፣ ወይም የተሻሻለ ነገር የለም። ሰው በስጋት ኤሪያ ላይ ሲሆን ትክክል ነው፣ እነሱ የሚሰቡ ይችላሉ። ግን አፈን ውለን ሲያገኙ ለምን ይደበድቡናል?
አብረን ነው የምንውለው። በቃ እነሱ ለኛ ከሆነ የቆሙት ዝክር ነው። ነገር ግን ማታ ላይ ስታገኝ ቀን አብሮሽ ዋለው ሰው ማታ ሲደበጥሽ ምን ታስቢያለሽ አንቺ? ነዋሪው አክለውም በአካባቢው ለሚካሄዱ ማንኛውም የማህበራዊ ኑሮ እንዲሁም በጤና እክል ምክንያት በምሽት መንቀሳቀስ አዳጋጅ መሆኑን ነዋሪው አመላክተው፣ ሌላኛው የጃማ ወረዳ ነዋሪ በበኩላቸው ወጣት በስራ ላይ ውሎ ወደ መኖሪያ ሲገባ አልፎ አልፎ ድብደባ እንዲሁም ያለ አግባብ በሰው ላይ ጉዳት እንዲደርስ እየተደረገ ስለመሆኑ በስልክ በሰጡት መረጃ ገልጸውልናል። ሁልጊዜ አይሟላም፣ መታወቂያ ይረሳል፣ እንደገና ብዙ ንጽሃኖች አሉ፣ ስንት ህጋሞች አሉ፣ ስንት አዛውንቶች አሉ። እነኛን እያንገላቱ በዱላ እየሰበሩ ሜዳ ላይ እያስቀሩ እንደገና ወጣቶችን ወደ እስር ቤት በማስገባት የሆነ ችግር እንዲደርስባቸው በማድረግ የመንግስት ጸጥታ አካሎች በየአካባቢው በየቦታው የተመድበው የሚቀመጡ አሉ። እነኛ ስንወጣ ስንገባ ሲሄዱ ሲመጡ በገበያም ላይ በስራ ቦታዎች ሲሄዱ በቃ ናቶ ሌሉና የሆነ በቃ የማንገላታ ስራ፣ እንደገና ደግሞ ሻል ያለ ስልክ የያዘውን የመንጠቅ፣ በተጨማሪም በአካባቢው ለሚደርሰው አካላዊም ሆነ ስነ ልቦናዊ ጥቃት ኃላፊነት የሚወስድ አካል አለመኖሩን ተናግረው የነዋሪው ቅሬታ ተቀብሎ መፍትሄ ለማምጣት የሚሰራ የወረዳ ተወካይም ሆነ ከፍተኛ ባለስልጣን ሲንቀሳቀስ እንደማይታይና ለሚመለከተው አካል ጥያቄ ማቅረብ አስቸጋሪ መሆኑን ነዋሪው አመላክቷል። ብትመችም ብትሰበሪ እንዴት ነው ብሎ ማንም አካል ሊረዳ ስለማይችል ትናንቺ አካላዊ መድረስ ማንም ሊቆረቆር ማንም አይመለከትህም ይልሻል። በቃ ቀን በቀን ሲገርቡ አግባብ ባለው ጥያቄ መጠየቅ ባለበት ቦታ ይጠየቅ ብለህ ስትጠይቅ የለም ምን አገባው ነው በቃ። እና ይሄ ነገር በጣም ተባብሷል። ለማስቸጋሪ ይህንን ይፈልጋል። ግን ያንን ሊያደርግ የሚችል አካል ማን ነው የምትይው ነገር ማን ነው ተቀብሎሽ ያንን የሚያደርገው? ለምሳሌ የወረዳ ተወካዮች ለኛ የቅርብ እነሱ ናቸው። እነሱ ደግሞ ለሚቀጥለው ነው አባስከብም ዛሬ ሰላማዊ ሰልፍ ማድረጋችን ለሱ ውስጥ ሆነ ሽሆነ ነገር ታሽ በተቃራኒ ቡድን ነው የምትፈረጁ። ያንን ላለማድረግ እነሱ መጥተሽ በሚጠይቂው ሰዓት በሌላ ነገር ነው ፈርጆ የሚሽ። በመጨረሻ መንግስት እየተደረገ ያለውን ጫና በመመልከት አስፈላጊውን እገዛ እንዲያደርግ በአካባቢው ያለ አግባብ እርምጃ የሚወስዱ አካላት እንዲያስቆምና ከዚህ ጋር ተያይዞ በወረዳው የሚታየውን የዋጋ ግሽበት መቆጣጠር እንዲቻል ቢደረግ ሲሉ መልእክታቸውን አስተላልፈዋል። አሁን ቴሌቪዥንም በዚህ ጉዳይ ላይ ተጨማሪ አስተያየት ለመቀበል በጃማ ወረዳ የሚገኙ የጸጥታ ዘርፍ ኃላፊዎችን ለማግኘት ያደረገው ተደጋጋሚ የስልክ ሙከራ ሳይሳካ ቀርቷል። በአካባቢው የሚገኙ ማንኛውም የመንግስት አካል በጉዳዩ ዙሪያ ማብራሪያ ለመስጠት ፈቃደኛ ሆኖ ከተገኘ በቀጣይ ጥንቅራችን አስተያየታቸውን የምናስተናግድ ይሆናል። የተጣለው የአስቸኳይ ጊዜ አዋጅ ቀነ ገደብ መጠናቀቁን ተከትለው በአማራ ክልልም ሆነ እንደየአስፈላጊነቱ ተግባራዊ በሚደረግባቸው አካባቢዎች የአስቸኳይ ጊዜ አዋጁ እንዳይራዘም የተለያዩ ተቋማት መጠየቃቸውን ናሁ ቴሌቪዥን ከዚህ ቀደም መዘገቡ ይታወሳል። ሁሉንም የሸገር ክፍለ ከተሞች የሚያገናኘውና 150 ኪሎ ሜትር የሚሸፍነው ሸገር ታላቁ መንገድ የግንባታ ፕሮጀክት ተጀመረ። በኢትዮጵያ መጀመሪያው ነው የተባለለት የሸገር ታላቁ መንገድ ግንባታ ፕሮጀክት ማስጀመሪያ መርሃ ግብር በኩራጅዳ ክፍለ ከተማ ተካሂዷል። በአምስት ዓመታት እንደሚጠናቀቅ የተመላከተው 150 ኪሎ ሜትር የሚረዝመው መንገድ ሁሉንም የሸገር ከተማ ክፍለ ከተሞች እንደሚያገናኝ ተገልጿል። በመጀመሪያ ዙር በ4.5 ቢሊዮን ብር የ38.5 ኪሎ ሜትር ግንባታ እንደሚከናወን የተገለጸ ሲሆን ይህም በኩራጅዳ በመነሳት ጣፎ፣ ቆየፈጭ እና ገላን ክፍለ ከተሞችን ያገናኛል ተብሏል። በማስጀመሪያ መርሃ ግብሩ ላይ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ፣ የኦሮሚያ መንገዶችና ሎጂስቲክስ ቢሮ ኃላፊ ኢንጂነር ሄለን ታምሮ፣ የሸገር ከተማ ከንቲባ ዶክተር ተሾመ አዱኛ ተገኝተዋል። ተመልካቾቻችን ከናሁ ቴሌቪዥን ዜናዎቻቸው ወደ እናንተ መድረሳቸውን ቀጥለዋል። የሀገር ውስጥ መረጃዎችን አጠናቀን ከውጭ ወዳዝናቸው መረጃዎች አልፈናል። በቅድሚያም ደቡብ ሱዳን። የተባበሩት መንግስታት ድርጅት በደቡብ ሱዳን በግጭት የተጎዱ ሰዎች መጎብኘቱን አስታወቀ። የተባበሩት መንግስታት ድርጅት ሰላም አስከባሪ ቡድንና የአካባቢው ባለስልጣናት በደቡብ ሱዳን ምዕራባዊ ኢኳቶሪያ ግዛት የሚገኘው ማህበረሰብ ደህንነትን መገምገሙን አስታውቋል። በደቡብ ሱዳን የሚገኘው የተባበሩት መንግስታት ድርጅት ተልዕኮ ዩኒሚስ ወደ አካባቢው የተፈናቀሉ ዜጎች በከፍተኛ ሁኔታ እየጎረፉ መሆኑን ገልጿል። ተፈናቃዮቹም በቅርቡ በአጎራባች ግዛት ታምቡራ ካውንቲ የተፈጠረውን የእርስ በርስ ግጭት ተሸሽተው መሸሻቸውን ተናግሯል። የተፈናቀሉ ዜጎች መበራከት በናንዲያ ንገረሬ ግዛት የሀብት ውስንነት እንዳጋጠማቸው ነዋሪዎች ተናግረዋል። እንደ ትምህርት፣ ጤናና የጸጥታ ተቋማት ያሉ አገልግሎት እንደሌላቸውም አክለዋል። የተባበሩት መንግስታት ድርጅት በአካባቢው ለሚካሄደው መጀመሪያ ደረጃ ትምህርት ቤት ግንባታ የገንዘብ ድጋፍ ማድረጉም ታውቋል።
እንዱም ሰላም አስከባሪዎች በግዛት ውስጥ ያሉ ሰዎች ለመርዳት ከሰባዊ አጋሮች ጋር በቅርበት ሲሰሩ መቆየታቸውን የመንግስታው ድርጅት አስተውቋል ሲል ዘገበው አፍሪካ ኒውስ ነው። የሩዋንዳ ፕሬዝዳንት ፖል ካጋሜ ሀገራቸው ከዲሞክራቲክ ሪፐብሊክ ኮንጎ ጋር አስፈላጊ ከሆነ ጦርነት ለማድረግ ዝግጁ ናት አሉ። ሩዋንዳ በምስራቅ ዲሞክራቲክ ኮንጎ የዘር ማጥፋት ወንጀል ለመፈጸም እያደራጀች ነው በሚል የዲሞክራቲክ ኮንጎ ፕሬዝዳንት ሩዋንዳን መወንጀላቸውን ተከትሎ የሩዋንዳ ፕሬዝዳንት ካጋሜ ምላሽ ሰጥተዋል። ፕሬዝዳንት ፖል ካጋሜ ከፍራንስ ቲዮኒፎር ጋር ባደረጉ ቃለ ምልልስ ሩዋንዳ ከዲሞክራቲክ ሪፐብሊክ ኮንጎ ጋር አስፈላጊ ከሆነ ጦርነት ለማድረግ ዝግጁ መሆኑን አስታውቋል። ካጋሜ የሩዋንዳ ወታደሮች የዲሞክራቲክ ሪፐብሊክ ኮንጎ መኖራቸውን ለማረጋገጥ ፍቃደኛ ሳይሆኑ የቀሩ ቢሆንም በቀጠናው ያለውን ውጥረት መፍታት እንደሚያስፈልግ አስምረውበታል። በምስራቅ ኮንጎ ለአስርት ዓመታት የዘለቀው ግጭት ከመቶ በላይ የታጠቁ ቡድኖች በክልል ውስጥ እየተዋጉ ሲሆን ከዓለም እጅግ አስከፊ የሆኑ የሰብአዊ ቀውሶችን ማስከተሉን ተገልጿል። በመጪው ሐምሌ 15 ለሚካሄደው ፕሬዝዳንታዊ ምርጫ ለአራተኛ ጊዜ ለመወዳደር እየተዘጋጁ ያሉት ፖል ካጋሜ ምርጫው ይጭበረበራል የሚሉና ተቃዋሚዎችን በማፈንና በመግደል የቀረባቸው ውንጀላ ውድቅ አድርገዋል። ፕሬዝዳንት ካጋሜ አክለውም ነጻና ፍትሃዊ ምርጫ ለማድረግ መንግስታቸው ያለውን ቁርጠኝነትም አረጋግጧል ሲል አፍሪካ ኒውስ ዘግቧል። በእስራኤልና በሂዝቦላ መካከል እየታየ ያለው ውጥረት አሳስቦኛል ሲል የተባበሩት መንግስታት ድርጅት አስጠነቀቀ። በተለይ ከቅርብ ሳምንታት ወዲህ በእስራኤልና በሂዝቦላ የሽብር ቡድን መካከል እየታየ ያለው የጦርነት ዝግጅት አዝማሚያ ሊባኖስን እንደ ጋዛ ሊያወድም ይችላል ሲሉ የተባበሩት መንግስታት ድርጅት ዋና ጸሐፊ የሆኑት አንቶኒዮ ጉተሬዝ ተናግረዋል። ከስምንት ወራት በላይ ባስቆጠረው የእስራኤልና ሐማስ ግጭት የየመኑ ሀውቲና የሊባኖሱ ሂዝቦላ የሽብር ቡድኖች የሐማስ ዋነኛ አጋር የሆነው የውጊያ ሽፋን እየሰጡ ቀጥሏል የተባለው ባልደረባችን ደረጀ መንግስቱ በትንታኔ የተመለከተው የባህር ማዶ ጥንቅራችን ነው። I felt compelled today to voice my profound concerns about escalation between Israel and Hezbollah. በእስራኤልና በሂዝቦላ የሽብር ቡድን መካከለ እየታየ ያለው ውጥረት አሳስቦኛል ሲል የመንግስታቱ ድርጅት አስጠንቅቋል። በተለይ ከቅርብ ሳምንታት ወዲህ በእስራኤልና በሂዝቦላ የሽብር ቡድን መካከለ እየታየ ያለው የጦርነት አዝማሚያ ሊባኖስ እንደ ጋዛ ልትወድም ትችላለች ሲሉ የመንግስታቱ ድርጅት ዋና ጸሐፊ አንቶኒ ጉተሬስ አስጠንቅቀዋል። ከስምንት ወራት በላይ ባስቆጠረው የእስራኤልና የሐማስ ግጭት የየመኑ ሀውቲና የሊባኖሱ ሂዝቦላህ የሽብር ቡድኖች የሐማስ ዋናኛ አጋር ሆነው የውጊያ ሽፋን እየሰጡ ቀጥለዋል። ሊባኖስ የሚንቀሳቀሰው የሂዝቦላህ የሽብር ቡድን ከእስራኤል ጋር ሙሉ ለሙሉ ግጭት ውስጥ ለመግባት መዘጋጀቱን የሻ ሚሊሻ ኃላፊ ሐሰን ናስራላ አስታውቀዋል። በዚህ ሳምንት መጀመሪያ ላይ እስራኤል በደቡባዊ ሊባኖስ ላይ ባደረሰችው ጥቃት የተገደለው የሂዝቦላ ከፍተኛ አዛዥ ታሊብ አብዱላህ የመታሰቢያ ስነ ስርዓትን ተከትሎ ናስራላ ረቡዕ ዕለት ረዘም ያለ ንግግር አድርገዋል። በንግግራቸውም ጠላት በየብስ በአየርና በባህር ላይ ሊጠብቀን ይገባል ሲሉ ዛቻ መሰል ማስጠንቀቂያዎችን ሰጥተዋል። በመካከለኛው ምስራቅ ሀገራትና በእስራኤል መካከል አሁን ያለው ፍጥጫ ከፈረንጆቹ 1948 ወዲህ ትልቅ ጦርነት ሊያስከትል እንደሚችል ቢቢሲ ዘግቧል። በእስራኤልና በሂዝቦላ ታጣቂ ቡድን መካከል በሚሰጣጡት ያጸፋ ምላሽ በሁለቱም በኩል የተፈጸሙ ያልተቋረጡ የሮኬት ጥቃቶች ወደ 100,000 የሚጠጉ ሊባኖሳውያን ከቤታቸው አፈናቅሏል። የሂዝቦላ ቡድን ስለ እስራኤል ምሽግ ወታደራዊ ቁጥሮችና ምድቦች ጭምር እጅግ በጣም ብዙ መረጃ እንዳለው ኃላፊው ገልጸዋል። እስራኤል መከላከያ ኃይል ወይም IDF በበኩሉ እንዳስታወቀው ሊባኖስን ለማጥቃት የተግባር ዕቅድ ማጠናቀቁን አስታውቋል። ጦሩ አክሎም በአጠቃላይ በጦርነቱ ሂዝቡላህ ይወድማል፣ ሊባኖስም ፍርስራሿ ይወጣል ሲል ዝቷል። በዚህም የተነሳ አዲስ ጦርነት እየመጣ ነው። ይህ ደግሞ ሊባኖስ ሌላኛዋ ጋዛ እንዳትሆን፣ ሁለቱም ኃይሎች ከጦርነት አፋፍ ራሳቸውን እንዲመልሱ የመንግስታቱ ድርጅት አስጠንቅቋል። በእስራኤልና በሂዝቡላህ መካከል ሊፈጠር የሚችለው አስከፊ ግጭት ዓለም በአደጋ አፋፍ ላይ መሆኗን ያመላክታል ነው የተባለው። ሻ ሚሊሻ ኃላፊ ሐሰን ናስራላህ እንዳስታወቁት ከሆነ ሂዝቡላህ በምዕራብ ኢየሩሳሌም በኩል ከእስራኤል ለሚሰነዘርበት ማንኛውም ጥቃት ራሱን ለመከላከልና ያጸፋዊ ምላሽ ለመስጠት ቆርጠኛ መሆኑን አስታውቋል። የተባበሩት መንግስታት ዋና ጸሐፊ ለጋዜጠኞች በሰጡት ጋዜጣዊ መግለጫ ላይ የችኮላ እርምጃ፣ የተሳሳተ ስሌት፣ ከድንበር በላይ የሚሄዱ ጥፋት ሊፈጥር ይችላል። በእውነቱ ከማሰብ በላይ ነው። ሁለቱም ተፋላሚ ኃይሎች ለሰላም በአፋጣኝ በድጋሚ ቃል እንዲገቡ ጥሪ አቅርበዋል። ዓለም ጮክ ብሎና በግልጽ መናገር አለበት ያሉት ጉተሬስ ይህ ወቅት ዓለምን ከጦርነት አፋፍ መመለስ ስለሆነ
ዓለም አቀፍ ማህበረሰብ ጦርነቱ ከመቀስቀሱ በፊት ለሰላም ዘብ መቆም አለበት ሲሉ ተማጽነዋል። የተባበሩት መንግስታት የሰላም አስከባሪ ኃይሎች ውጥረቶችን ለማርገብና እጅግ በጣም ፈጣኝ በሆነ አካባቢ ውስጥ የተሳሳተ ስሌትን ለመከላከል እየሰሩ መሆናቸውን ኃላፊው ገልጸዋል። ያልታጠቁ ቴክኒካል የሰላም አስከባሪ ኃይል ታዛቢዎች በሊባኖስና በእስራኤል መካከል ሰማያዊ መስመር ተብሎ በሚጠራው የድንበር መስመር ላይ ያለውን ጦርነት ለመከታተል በደቡብ ሊባኖስ መስፈራቸው ታውቋል። በዚህ ሳምንት መጀመሪያ ላይ የእስራኤል ውጭ ጉዳይ ሚኒስትር በምዕራብ ኢየሩሳሌም በሺዓ ሚሊሻዎች ላይ ወሳኝ የሆነ የአየርና የመሬት ላይ ጥቃት ይከፈታል ሲሉ ዝተዋል። በእስራኤልና በሐማስ ጦርነት መካከል ሂዝቡላህ በቀጥታ በጦር አውድ ውስጥ ለሐማስ አጋር ሆኖ የሚሰለፍ ከሆነ አሜሪካ ወታደሮቿን በመላክ ለእስራኤል አጋርነቷን ልታሳይ እንደምትችል አስጠንቅቃለች። ይህ ደግሞ በመካከለኛው ምስራቅ አገራት ጦርነቱ ከቁጥጥር ውጭ ሊሆን እንደሚችል በርካታ አገራት ስጋታቸውን ገልጸዋል። በተለይ እንደነዚህ ያሉ ግጭቶች በድርቅ፣ በጎርፍና በእርስ በርስ ግጭት ውስጥ ባሉ እንደ አፍሪካ ላሉ አገራት በኢኮኖሚያቸው ላይ ትልቅ ፈተና ሊሆንባቸው እንደሚችል ሪፖርቱ አስነብቧል። ከባለፈው ጥቅምት ወር ጀምሮ በጋዛ ላይ የእስራኤል ጦር ጥቃት ከከፈተ አንስቶ ሂዝቡላህ ለሐማስ አጋር በመሆን የሰው አልባና የሚሳኤል ጥቃት በመክፈት እስራኤላውያንን ለሞትና ለመፈናቀል እያደረገ ቀጥሏል። የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁና የመከላከያ ሚኒስትሩ ዮቭ ጋላንት ቤሩትን ልክ እንደ ጋዛ ወደ ፍርስራሽነት ለመቀየር ቃል ገብተዋል። የሂዝቡላህ መሪ ሐሰን ናስራላህ በበኩላቸው እስራኤል በሊባኖስ ላይ ጥቃት ከከፈተች ምንም ገደብና ሕግ የለም ሲሉ አስጠንቀዋል። እስራኤል በመካከለኛው ምስራቅ እጅግ በጣም ኃይለኛ ጦር ያላት ቢሆንም ሂዝቡላህ በሺዎች የሚቆጠሩ ተዋጊዎች ያሉ ሲሆን ብዙዎቹ በሶሪያ እርስ በርስ ጦርነት ልምድ ያላቸውና በአስር ሺዎች የሚቆጠሩ ሚሳይሎች በመላ እስራኤል ከተሞችን መምታት የሚችሉ የጦር መሳሪያዎች አሉት ነው የተባለው። The risk for the conflict in the Middle East to widen is real and must be avoided. One rash move, one miscalculation could trigger a catastrophe that goes far beyond the border and frankly beyond imagination. በመጨረሻም በአስር ሺዎች የሚቆጠሩ ዩክሬናውያን ወንዶች ራሳቸውን ከጦርነት ለማሸሸት መደበቃቸው ተገለጸ። ከሁለት ዓመት በላይ የቀጠለውን የሞስኮና የኪየቭ ግጭት ውስጥ ላለመሳተፍ ሲሉ ከአስር ሺህ በላይ የሚሆኑ ዩክሬናውያን ወንዶች በፍርሃት መደበቃቸውን ዘኒውዮርክ ታይምስ ጋዜጣ ዘግቧል። በዚህ ጦርነት ዩክሬን ከስድስት በላይ የሚሆኑ ግዛቶቿን በሩሲያ ጦር ተነጥቃለች ነው የተባለው። በሺዎች የሚቆጠሩ ወታደሮቿ ሲሞቱ ከስድስት ሚሊዮን በላይ ዜጎቿ ግጭቱን በመፍራት እየተሰደዱ እንደሆነም ተጠቁሟል። ይሁን እንጂ ዩክሬን እንደ አዲስ ወጣቶችን ለውትድርና በግዳጅ እየመለመለች ሲሆን በሺዎች የሚቆጠሩ ዩክሬናውያን ወንዶች በፍርሃት ተደብቀዋል ሲል ጋዜጣው አስነብቧል። የዩክሬን ወንዶች በግጭት ውስጥ ላለመሞት ፈርተው መደበቃቸውም ታውቋል። እንደ ጋዜጣው ዘገባ ከሆነ ኪየቭ የውጊያ ሰራዊቶችን ለመተካት በቂ ስልጠና ሳሰጥና ያለ ጦር መሳሪያ ወታደሮቿን ወደ ጦር ግንባር እየላከች ነው ተብሏል። በተለይ ከፈረንጆቹ አዲስ ዓመት ወዲህ ዩክሬን ከሩሲያ ጦር ጋር ለመዋጋት የምትልካቸው ምልምል ወታደሮች የጦር መሳሪያ መተኮስ እንደሚለማመዱት በዛው በጦር ግንባር መሆኑን በርካታ የዓለም አቀፍ የብዙሃን መገናኛ አውታሮች ዘግበውታል። የተወደዳችሁ ተመልካቾቻችን ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለተ ቅዳሜ ሰኔ 15 ቀን 2016 ዓ.ም የምሽት ዜናችን በዚህ መልኩ ተጠናቋል። ዜናዎቹን በመምራት ብራንሽት ያብራችሁ ቆየው። ለሁላችንም ሰናይ ምሽት ተመኘው።